ተማር ልጄ ተማር ልጄ ተማር ልጄ ተማር ልጄ ሊኒየር ኢኩዌሽን ጥያቄዎችን ናሽናል ኤግዛም ላይ በጣም እናገኛቸዋለን። ስለዚህ ከዛሬ ጀምሮ የሊኒየር ኢኩዌሽኖችን እየመረጥን ናሽናል ኤግዛም ላይ ያሉትን እንሰራለን ማለት ነው። ስለዚህ ሰሰሞ the age of the father and his son is 74. 4 years ago the father age was twice as old as his son. How old is the father ነው የተጠየቀው። የአባትየውን አሁን ላይ ያለውን እድሜ ነው። የተሰጠን ሎጂኮች ግን አሉ። the sum of the age of the father and his son ማለት የሁለቱ ድምር የእድሜያቸው ድምር 74 ነው። ከ4 ዓመት በፊት አባትየው የልጁን እድሜ 2 እጥፍ ነው የሚል ተሰጥቶናል። ስለዚህ x ብለን present age of the father and y ደግሞ present age of the son ሁለት ቫልዩዎችን እንወስዳለን ማለት ነው። የአባትየውና የልጅየው present age አሁን ያሉበትን እድሜ እንወስዳለን። ያ ማለት ምን ማለት ነው? x + 4 = 74 ይሄ የመጀመሪያው ሎጂክ ነው። ሁለተኛው ሎጂክ ደግሞ x - 4 = 2 times y - 4 x - 4 ማለት የአባትየውን ከ4 ዓመት በፊት እና ደግሞ ልጅየውን ከ4 ዓመት በፊት የራሱ እድሜ ያለው x - 4 እና y - 4 ማለት ነው። ሁለቱ እድሜያቸው እንደዚህ አድርገን ወሰድን። ስለዚህ በመቀጠል ምን እናደርጋለን ማለት ነው? እያንዳንዱን x ቱን ዲስትሪቢዩት በማድረግ ላይክ ተርሞችን ኮሌክት ወደ ማድረግ እንሄዳለን። ሰብስቲቲዩሽን ሜተድ እንጠቀማለን ማለት ነው። እንዴት ነው የምንሰራው? x = 2y - 8 that means 2 በy እና በ-4 አባዛናት ማለት ነው። ዜን ሲደመር 4 ያደረግነው ደግሞ -4ን ትራንስፈር አደረግና ዜን 2y - 4 ይመጣል። የማን ዋጋ? x = 2y - 4 ስለዚህ xን 2y - 4 ብለን ካለን ሰብስቲቲዩት ማድረግ እንችላለን ማለት ነው የመጀመሪያው ኢኩዌሽን ላይ። ስለዚህ 2y - 4 + y = 74 አሁን ላይክ ተርሞችን በቀላሉ መሰብሰብ እንችላለን። እንዴት አድርገን እንሰበስባለን? 2y + y then -4ን shift እናደርጋትና 74 ሲቀነስ 4 ይሆናል ማለት ነው። ስለዚህ 3y = 78 ይሆናል ማለት ነው። ዜን y = ስንት ይመጣል? 26 y ማለት ግን ምን ማለት ነው? present age of the son የተጠየቅነው ምንድነው? የአባትየውን የአሁኑን እድሜ። ስለዚህ የአባትየውን የአሁኑን እድሜ ለማግኘት አንዱን ኢኩዌሽን እንወስዳለን። ለምሳሌ x ሲደመር y = 74 ሚለውን ብንወስድ የy ዋጋ ስንት ነው? 26 ተሰጥቶናል። ስለዚህ በማቀናነስ የx ዋጋን በቀላሉ አገኘን ማለት ነው። present age of the father ስንት ይሆናል ማለት ነው? 48 ይሆናል ማለት ነው። ማትስ ቻፕተር 3 ግሬድ 8 ነው እያየን ያለነው። በማትስ ክላስ ውስጥ 52 ተማሪዎች አሉ ተብሎ ተሰጥቶናል። ከነዚህ 52 ተማሪዎች ውስጥ ሴቶቹ የወንዶቹ 3 እጥፍ ናቸው የሚል ተሰጥቶናል። or 3 times girls ነው ተብሎ ተሰጥቶናል። ስለዚህ what the number of boys in a class ነው የተሰጠን ጥያቄ። እንዴት ማድረግ እንችላለን? ቢን ቦይስ ብለን ሰብስቲቲዩት እናድርገው። ካፒታል ቢ ጂን ደግሞ girls ብለን ሰብስቲቲዩት እናድርገው። ግን በክላስ ውስጥ ያሉ ጂ boys + girls = 52 ማለት ነው መውሰድ እንችላለን። ስለዚህ 52 ብለን የምንወስድ ከሆነ ጂ ደግሞ ስንት ተሰጥቶናል ማለት ነው? 3 times b then substitute አድርገን በቀላሉ የቦይስን ዋጋ ማግኘት እንችላለን። ምክንያቱም ኦሬዲ 3b ተሰጥቶናል። ጂ boys + girls ደግሞ 52 ናቸው። ስለዚህ boys + 3b = 52 ላይክ ተርም ኮሌክት ማድረግ ትልቁ ስራችን ነው ሊኒየር ኢኩዌሽኖች ላይ። ስለዚህ ላይክ ተርሞችን ኮሌክት አደረግን። ከዛ በኋላ መልሱን b 13 አገኘን። የገርሎቹን ተጠይቀን ቢሆን ኖሮ እንዴት እንሰራለን? girls = 3 times boys ስለተባለ የቦይስን ቁጥር 13 ስናስገባ 3 ሲባዛ በ13 ስንት ይመጣል ማለት ነው? 39 ይመጣል ማለት ነው። በቀላሉ ይሄንን አገኘን። አንድ ፖይንት ፈልጉ ነው የተባልነው። ፒ እና ኪው ዊት ፖይንቶች ተሰጥተውናል። ፒ ስንት ነው? ቢ እና 2 ቢ ማለት አንኖን ቫልዩ ነች። ኪው ደግሞ የምናስ 3 እና 5 ተሰጥተውናል። ስለዚህ ስሎፓቸው ስንት ተሰጥተውናል? -1 ስሎፕ ማለት ምን ማለት ነው? m = y2 - y1 / x2 - x1 ነው። እያንዳንዱን ፖይንቶች ስናስገባ 5 - 2 /3 - b የሚለውን እንወስዳለን ማለት ነው። ስሎፕ ስንት ተሰጥቶናል? -1 ስለዚህ ላይክ ተርሞችን ኮሌክት በማድረግ በማባዛት ዲስትሪቢዩት በማድረግ b - 3 = 3 መጣ። ስለዚህ የb ዋጋ ስንት ይመጣል ማለት ነው? 6 በቀላሉ መልሱን አገኘ። ሊኒየር ኢኩዌሽኖችን አካውንቲንግ ፋክቶች ላይ በቀላሉ መጠቀም እንችላለን። የተሰጠን ጥያቄ ምንድነው? የቴሌቪዥን ዋጋ አለ 15% ቫት ተጨምሮበት አንድ ላይ 4600 ብር ነው። ስለዚህ የቴሌቪዥኑ ዋጋ ቫቱ ከመሰራቱ በፊት ስንት ነው የሚለውን ነው የተጠየቅነው። ስለዚህ ኤክስን the original price አድርገን ብንወስድ x + 15% of x የዋጋውን 15% ቫት ጨምረን ሁለቱን ስንደምረው 4600 ነው። ስለዚህ የመጀመሪያው ፕራይሱን ለማግኘት እንዴት አድርገን እንሰራለን? ኤክስን
በ15% ቫት ስናባዛው 0.15 ከዚህ በፊት በፐርሰንቴጅ ስንሰራ እንዳየነው ፐርሰንት ማለት ምን ማለት ነው? በ1/100 ማባዛት ማለት ነው። ስለዚህ ያንን ስናባዛው 15 ስንት ይሆናል? 0.15 ይመጣል። ከኤክስ ጋር ሲባዛ 0.15 ኤክስ ይሆናል። ላይክ ተርሞችን ኮሌክት ማድረግ አይረሳም። ኮንስታንት ለብቻ ቫሪያብል ያለባቸውን ደግሞ ለብቻ አንድ ላይ አድርገን ስንሰራ የኤክስ ዋጋ ስንት ይመጣል ማለት ነው? 4000 ይመጣል። ይህም ከናሽናል ኤግዛም ጥያቄዎች ላይ የተወሰደ ነው። የተሰጠን ጥያቄ ምን ይላል? adding 5 to a number and multiplying the result by 7 gives 56. What will the original number? የተሰጠን original number የትኛው ነው? that means x equals to a number unknown number ነው ብለን ብንወስድ ያ ቁጥር በ5 ተደምሮና በ7 ተባዝቶ ስንት ይሰጣል? 56 ይሰጣል። ስለዚህ 7ን ዲስትሪቢዩት እናደርገዋለን። 7x እና 35 is equals to 56 ይመጣል። ላይክ ተርም ኮሌክት ማድረግ አይረሳም። ኮንስታንቶችን ለብቻ ቫሪያብል ያለባቸውን ደግሞ ለብቻ አድርገን ኮሌክት እናደርጋለን። የኤክስ ዋጋ ስንት ይመጣል ማለት ነው? 3 ይመጣል። በቀላሉ መልሱን አገኘን ማለት ነው። አሁን ደግሞ የተሰጠን ጥያቄ ስሎፕ እና ዋይ ኢንተርሰፕት ፈልጉ ነው የተባልነው። ያ ማለት ኤም እና ቢን ማለት ነው። ስለዚህ የተሰጠን ጥያቄ ምንድነው? 2x - 3y - 5 = 0 ነው። አሁንም የተሰጠን ጥያቄ ከናሽናል ኤግዛም ላይ የተወሰደ ነው። ስለዚህ ጥያቄውን በምን አይነት ፎርም ማስቀመጥ ይጠበቅብናል? y = mx + b ፎርም ማስቀመጥ ይጠበቅብናል ማለት ነው። ዴን በሱ ፎርም ስናስቀምጠው y = 2/3 x - 5/3 የሚለውን ይመጣልናል። ስለዚህ m ማለት 2/3 ነው። b ማለት ደግሞ -5/3 ነው። ግን ሁሉ ጊዜ መርሳት የሌለብን ኔጋቲቮችን ዲስትሪቢዩት ስናደርግ ማይነስ ብለን ሳይሆን መውሰድ ያለብን ኔጋቲቭ ብለን ስለሆነ ዲስትሪቢዩት ስናደርግ ሁሉ ጊዜ መጠንቀቅ አለብን ማለት። ከናሽናል ኤግዛም ላይ ሊኒየር ኢኩዌሽን ጥያቄ ነው መስራት የምንቀጥለው። የተሰጠን ጥያቄ what the largest of 3 consecutive odd integers whose sum is 99 ነው። የተሰጠን የተከታታይ 3 ቁጥሮች ተደምረው 99 የሚሰጡ የትኛው ነው ትልቁ ቁጥር የሚለው ነው። ትልቁ ቁጥሩን ፈልጉ ነው የተባለው። የመጀመሪያውን ቁጥር x ብንለው the first odd integer ተከታታዮችን ኦድ ስለሆነ የተጠየቅነው x + 2 and x + 4 አድርገን እንወስዳቸዋለን። ሁሉም ተደምረው ግን ስንት ነው መስጠት ያለባቸው? 99። ስለዚህ ላይክ ተርሞችን ኮሌክት ማድረግ ሁልጊዜም ሊኒየር ኢኩዌሽን ላይ ስራችን ነው የሚሆነው። ስለዚህ x + x + x 3x ይመጣል +6 = 99። ላይክ ተርሞችን ኮሌክት ካደረግን በኋላ ቫሪያብሉን ለብቻው ማስቀረት እንሰራለን። ዜን ቫሪያብሉን ለብቻው ስናስቀር ስንት ይሆናል? x ስንት ይመጣል? 31 ይመጣል ማለት ነው። ስለዚህ x + 2 = 33 ይመጣል። x + 4 ደግሞ 35 ይመጣል። ላርጀስት ተብለን ስለተጠየቅን ላርጀስት ስንት ይመጣል ማለት ነው? 35 ይመጣል ማለት ነው። ሊኒየር ኢንኢኳሊቲ ከናሽናል ኤግዛም ላይ ነው መስራት የምንቀጥለው። የተሰጠን ጥያቄ ሶሉሽን ፈልጉ ነው። 3x + 2/4 greater than x + 4 የሚል ጥያቄ ነው የተሰጠን። እሱን ሶሉሽን ሶልቭ ለማድረግ 4ን ዲስትሪቢዩት እናደርጋታለን ከኢንኢኳሊቲስ ሳይኑ አባስተን ማለት ነው። ዜን በብራኬት ውስጥ ባለው ዲስትሪቢዩት ይሆንና 4x + 16 ይመጣል። ዴን ላይክ ተርሞችን ኮሌክት ማድረግ ሁልጊዜም አይረሳም። ስለዚህ ላይክ ተርሞችን ኮሌክት እናደርጋለን ማለት ነው። ላይክ ተርሞችን ኮሌክት ካደረግን በኋላ 3x - 4x - x ይመጣል greater than 16 - 2 የሚለው 14 ይመጣል። ስለዚህ -x greater than 14 or ደግሞ x less than -14 የሚለውን መውሰድ እንችላለን ማለት ነው። x less than -14 ሶሉሽናችን ይሆናል። በቀላሉ የዚህኛው ሶሉሽን ሴት ምን ብለን እንወስደዋለን? x less than -14 x is an element of rational number የሚለውን ሶሉሽን ሴት አድርገን መውሰድ እንችላለን ማለት ነው። እሺ እስካሁን ያየናቸው ጥያቄዎች በሙሉ ከናሽናል ኤግዛም ላይ የተወሰዱ ናቸው። ከ2007 ዓ.ም ጀምሮ ያሉትን በተከታታይ አሁን እስካለንበት እስከ 2014 ዓ.ም ድረስ ነው የምንሰራው። አላለቀም፣ ገና ይቀጥላል። ቲክቶክም ላይ ላይቭ እናዘጋጃለን፣ ዩቲዩብም ላይ ላይቭ እናዘጋጃለን። ያኔ በምናዘጋጀው ሴሽኖች ላይ ደግሞ እየገባችሁ በነፃ ቲዩቶሪያል እንድትወስዱ ሁሌም እንጋብዛችኋለን። ለመጠቆም ያክል ኔክስት ማክሰኞ ላይቭ ይኖረናል። ዩቲዩብ ላይ ላይቭ ቲዩቶሪያል ነው የሚኖረው። ምናልባት የ8ኛ ክፍል ከዛ ደግሞ የ10ኛ ክፍል የ12ኛ ክፍል እያለን የተለያዩ ክፍሎችን ሪቪው ያደረግን መጽሐፍቶች ላይ ኤክሰርሳይዞች ላይ ናሽናል ኤግዛሞችን እየሰራን ነው የምንሄደው። ስለዚህ ሁሉ ጊዜ ከጎናችን መሆናችሁን
ሰብስክራይብ በማድረግ ሼር በማድረግ እንድታሳዩን በትህትና እንጠይቃለን። በቀጣይ እስከምንገናኝ ሰላም ሁኑልኝ። ተማር ልጄ